የጊኒ ሪፐብሊክ በኢትዮጵያ ኤምባሲዋን ለመገንባት የሚያስችላትን የመሰረት ድንጋይ የጊኒ ፕሬዚዳንት ፕሮፌሰር አልፋ ኮንዴና ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በልደት አካባቢ ዛሬ አስቀምጠዋል። ሁለቱም ፕሬዚዳንቶች የዱከም ኢንዱስትሪያል ፓርክን እየጎበኙም ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ሪፖርተራችን ትዕግስት ይሻነው በቀጥታ መስመራችን ላይ ትገኛለች። ትዕግስት እንደምንውለሻል። እስኪ በሁለቱ ፕሬዚዳንቶች እና ሀገራት መካከል ከመሰረት ድንጋይ ጎን ለጎን የተነሱ ሀሳቦች ካሉ እነሱን ብትነግሪኝ። ዛሬ ልደት አካባቢ 2000 ካሬ ሜትር በሚሸፍን ቦታ ላይ ነው ኤምባሲው ለመገንባት መሰረተ ድንጋይ የተጣለው። መሰረተ ድንጋዩንም የጣሉት የጊኒ ፕሬዝዳንት ፕሮፌሰር አልፋ ኮንዴ እና የፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ናቸው። ኤምባሲው ተገንብቶ ሲጠናቀቅ ለኢትዮጵያ፣ ኬንያ፣ ጅቡቲ፣ ሶማሊያ እና ታንዛኒያ፣ ኡጋንዳ በጋራ ይጠቀሙበታል ተብሎ ይጠበቃል። በመቀጠልም ወደ ዱከም ኢንዱስትሪያል ፓርክ ተጉዘው በዛ ውስጥ የሚገኘውን የጫማና የመድኃኒት ፋብሪካ ጉብኝት አድርገዋል። የዛሬው የመሰረተ ድንጋይ መጣሉ በሁለቱ ሀገራት መካከል ለመጀመር የታሰበው ስትራቴጂክ ዲፕሎማሲያዊ ግንኙነቱን ማለትም ሁለቱ ሀገራቱ በአፍሪካ ህብረትና በዓለም አቀፍ መድረኮች ላይ በፖለቲካና ኢኮኖሚያዊ ጉዳዮች ዙሪያ የጋራ አቋም ለማራመድና መረጃዎችን ለመለዋወጥ የሚያስችል የትብብር ማዕቀፉን ይበልጥ እንደሚያጠናክረው ነው የተነገረው። ጉብኝቱ በዛሬው የጉብኝት መርሃ ግብሩ መሰረት ፕሮፌሰር አልፋ ኮንዴ የኢትዮጵያን አየር መንገድ ይጎበኛሉ ተብሎ ይጠበቃል ማለት ነው። አሁን የዱከምን ጉብኝታቸውን ጨርሰው ወደ አዲስ አበባ እየተመለሱ ነው የሚገኙት። አመሰግናለሁ።